سلام ديناتو بيالاتو بسلاماتو بزا ديناتو داناتو زاري عندنا جر دراسي براسي سبريز يدركوتو نجر لنجراتو مالتو لاسياتو تكتاتلو انداترسو يوتيوب جنالي اديسلوناتو سبسكرايب لايك كومنت مدرك انداترسو ونديوم شير ادركوتو مالتو لاسياتو عندنا راساتشن زنا فتر نرجالن براساتشن براساتشن جيفتي يا ستان مالتنا لا سيئتو تكتاتل ايه مالتنا سنت اسرا 43 انش تي في 43 انش تي في نو مالتنا 43 انش تي في نو سلازي ايهنن አንዳንድ ቁጭ ብዬ ራሴን በራሴ እንኳን በዩቲዩብ ላይ ማየት ይችላል እንደሚለው ሁኔታ ማለት ነው። ቁጭ ስል ቲቪ ማየት አማረኝ ማለት ነው። እና ራሴን በራሴ ለምን ጊፍት አልሰጠው ብዬ አንዳንድ ራሳችንን ጊፍት ስንሰጥ ትልቅ ደስታ ይሰማናል ማለት ነው። በራሳችን ላይ መተማመን ይሰማል። ልንገራችሁ ወንዶች ለሰው ጊፍት እንሰጣለን። ለሰው ስጦታ እንሰጣለን። ለሰው ሁሉ ነገር ለራሳችን ግን ሰጠን እናቃለን። ጥያቄ ነው ጠይቃችሁ ሰጠና ካለ አናቀ እስኪ እንማር ለራሴ ምን አይነት ጊፍት ሰጣለሁ ለራሴ በራሴ ማለት ነው መግዛትና ጊፍት መስጠት ይለያያል ማለት ነው መግዛት እገዛለሁ ግን እንደ ጊፍት ብየላስበው ማለት ነው እንደ ስጦታ ብየላስበው እንደ ስጦታ ብየሳስበው ማለት ነው ዛሬ ያሁን ይሄንን ስጦታ ብየልማሰው ማለት ነው ምርጥ ስጦታ ለኔ ማለት ነው እስቲ እንፈታው ማለት ነው نك فتاو انجدي يا ياتوهين مالتنا
አንዳንዴ ስከፍቱ ቼክ አድርጉ። ይሄን ማለት ምን አለው ብላችሁ ኦኬ ይሄ መጣ መጣ ማለት ሳያችሁት እንዲህ ሆኖ ባም ባም እንደምታዩት ቲቪ ማለት ነው የመጣል። አሁን እንዴት አድርጌ አስተካክለዋለሁ ማለት ነው። ያችሁት በዚህ መሰረት እንዴት ፊክስ አድርጓል? በዚህ መሰረት ማለት ነው። ኦኬ
اوكي اهون اسكي ايايوتنا ونموكرو نموكرو مموكرو اي كفام مالتنا اسكي او تستكاكل اهون تستكاكل وي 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 جن بدم بينسو التسرع بدم بمالتنا جن يكروال مالتنا اياتوت አስተካከልኩት ግን ይቀራዋል ምክንያቱም በደንብ ሆኖ ምን ማለት አለበት ማለት ነው መሰራት አለበት እዩት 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 አይው ሊወድቅ ነው ሊወድቅ ነው ሊወድቅ ነው ይሄ ወደቀ ማለት ደሞ ኦኬ ልክ አይደለም አሁን ያደረኩት አሁን ወደ ኋላ ከሄደም ወደ ኋላ ይወድቃል ማለት ነው ወደፊት ከመጣም ደሞ ወደፊት ይወድቃል ስለዚህ ምን ማድረግ አለብኝ ማለት ነው ምን አይነት እንትን ነው ብዬ ቼክ ማድረግ አለብኝ ማለት ነው ይሄንን ቼክ ካደረኩ በኋላ ካየሁ በኋላ እንደገና መልሼ አድርጓለሁ ማለት ነው አስተካክለዋለሁ ማለት ነው ይሄ ሪሞቱ ማለት ነው ሪሞቱን አሁን አስተካክለዋለሁ ማለት ነው ባትሪ አድርግበታለሁ ወይ ጣብቁ ባትሪ ካራሁን ባትሪ ناو كفتلين اندرويد دان اوكي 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 اهو باسوردون مولالو واي فاي اون باسورد مالتنو باسورد مانم ساغزين راسين براسي تي في ان استكاكلالو مالتنو اهو باسورد ييكفتكو نو باسورد لمكفت غديتا ريموتون متتقم مالبنيا غيزي يفجال اجامال اجن راسو امونيال مالتنو لذا نو نا باسوردو عارف نركي مولانا اسايياتشوال ይሄው ማንም ሳይስፈልገኝ ራሴ በራሴ ሞላሁት ማለት ነው ራሴ በራሴ ሞላሁት ማለት ነው አሁን ምድር ማረጋው ኦኬ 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 ሎድ ያርግ እየጠበቀ ነው አንዳንዴ
በራሳችን ብቻ መተማመን ያስፈልገናል ማለት ነው። ምክንያቱም ማንንም ሳንጠብቅ ይሄው ትገን ፊክስ አደረኩት ማለት ነው። ፊክስ አደረኩት አሁን ኦኬ። ኦኬ ኔትፍሊክስ አሁን ኔትፍሊክስ ተከፈተ ከፈትኩት ማለት ነው። ከዛ ምን ይጠይቀኛል? ፓስወርድ ይጠይቀኛል ማለት ነው። የኔትፍሊክስ የራሱ ጉግል ስላለው በክፍያ ስለሆነ ያው እሞላዋለሁ ማለት ነው። ፓስወርዱን እሞላዋለሁ ግን ያው ጊዜ ይፈጃል ፓስወርዱን ለማሙላት። ኢሜይሌን አስገብቼ ከዛ ፓስወርዱን ለማሙላት ትንሽ ጊዜ ይፈጃል ማለት ነው። ያው እንደዚህ ነው። ይሄንን የከፈትኩት እከፍተዋለሁ ማለት ነው። እንደምታዩት ጊዜ ይፈጃል። እንትኑ ሪሞቱ ቀስ ብሎ ይሄዳል። ይሄው ሞላውት ማለት ነው። ኔትፍሊክሱ ሞላውት። አሁን ታችን ኦኬ የሚለውን እጫናለሁ። ወደ ታች እስከሚወርድ እየጠበኩ ነው። አስተካከልኩት ማለት ነው። ይሄው አስተካከልኩት። አሁን እንግዲህ ቲቪዬ ምን ሆነ ማለት ነው? ሰራ። ያለ ምንም ሰው ፍላጎት ሰራ ማለት ነው። ቻዳ ወደ ዩቲዩብ ደግሞ ስቀይረው ዩቲዩብ እዚህ ጋር ገባው። ይሄው ከፈትኩት ማለት ነው። ስለዚህ ዛሬ ስጦታዬ ይሄ ይመስላል ማለት ነው ለራሴ። ስለዚህ ዛሬ ቲቪ ይሄን ይመስላል ማለት ነው። ቲቪ በደንብ ሆኖ ተስተካክሏል ማለት ነው። ይሄው እኔው ራሴ በራሴ ነኝ ያስተካከልኩት ማለት ነው። አንዳንድ ቀላል ነገሮችን በሃይምሯችሁ መማር አለባችሁና በማለት ማለት አለባችሁ። ይሄው ፒም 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 ስላያችሁኝ አመሰግናለሁ። ሁላችሁም ለራሳችሁ ጊፍት ስጡ ማለት ነው። አመሰግናለሁ። ሰላም ሁኑልኝ።